سلام سلام، إذا خبركم إيريت راويان، أعمل العالم من تركه، من المرأة، إذا سلام تاي كغرب لكم فتو، أبزز لكم مدمة، بفور سلام رجعت نزلوا هيوت، كنت مرحبا مني لكم مالتي. لومي حتصير مال أختي زلني، أقاطعني زغونة، إذا قاطعني على ضربة تعطيني رزق أني. يدقاقم سلو زل الغروب حسابي كذا بيلي متي قاطع في فيسبوك تسيفي نيري همزي إريتراو نتمعك كان زمسل بقرف تزي كونكا إريتراو كونكا زي عينو تزي سمع بزو يدقاقم سلو زلو تزور زرات بزي يقدس مخنياتو سبات كبولو من قد مبر زبترولو من قدي سلا زي اللي مالتي يعني نقول كاين نغالو تما نسو قل ملوخت انا هنا محلالي فينا اللو بي مالتي سلا دخلت ملوختي نزلو هاني تا مجمريا ملوختي اني رتراونت راي تعاكم تبليا كالي تلمو بطانقوا ساهو خوينو ن حبرت السب ناي ساهو عبدك قزلو عطار ملوخت مالتي بقاطامي ابقربا جزي صومن شو ما تمعت شعات تمعت بيلو رمضان ياتو سلو زلو إن شاء الله رمضان كريم بخونا لكم نعم أنت مسلمين إريتريا عندما وزا قاطعمي يمني لكم مالتي رمضان كريم كملكم لي وكل عام وأنتم بخير سلو زين كنت من أختي زلو هاني حتر حتر زبالة من أختي لازمتها قدامي تب تقرينيا نقولو هبرتسوب مالتي تعالي تهان هبرتسوب ساهو نساهو زملكت قداي سلو زلو مالتي ابديت مقبرة نقرات مالتي دقيمة سلام لكم نقولكم إريتراويا أب من العالم تركو مالتي أبزي قرابا جيزي زي غني نقرات هالو قلنا أب قرابا جيزي غرب دقاقم زلو أمزولكم بسي زر زر استبعاد نقرات قلب زي قدس السحاب كيف ترمتان قد اقرف زي كونه ويقل زي عينة زي سمع الترا ناشناليشت سبات بزن بزن مقلال عينة ويا رترا ونت نعم عكان كم حساب عينة وين هي مقلال قلي دار قال نحنا نير رترا طري زي عينة زي سمع هم عينة ناي كالوت رترا ويان كماتهم ناي مقلال وي ناي تاشو معينت ناي زي هاقراوي مسمر زي حازي أمسيل كاوي قلت زبلكم معينت لأن عشتو بروباغاندا تنيريو أبزا حالي أسهل استر بعد حامتون نزي حجنا دي نوران إحنا زي ناي زي كناتات دهر من جمع روزة قاتمة تنفني شعلات يخون انتي ددن بخانا يمحاز كتير فلا فلا بزن برلو سبات مبزحتي فاكت كم فلتو مالتي كل سب من البت تقامتهم كون نخيل لقفتي ونيترال ككم تزمسلس بقل يقول دامبر كم هاجراويان كم إريتراويان قد هاجر سلزم لكتلنا زبل مفزحتي تي سايلنت ماجوريتي لنا نتسوى أخو اللي جيزا ومع عينة ريجيتو سيد نبرو مس هاجر اي زبل حساب تي بوليتيكاوي في اللي زي قدس قل مس هاجر اي اللغة زبل تاشوم زحزة ملوخت مالتي وي كاوشتي زنغلة كافقرة هاجر زنغلة كناتات او نزيف خيد كساب زقبرة بحق إريتراو النت استرايلو بتبعت تطو زويلة مش هاجري بزحتي مالتي قل زي خنبل كلنا حتتات زي نورو سلزخوني كولن وي قال كناتاتنا كناتاتنا هاجرنا بيدرجالو أبيل لنا سو تفيرنا وي تخويلنا يقولن مبزحتنا كل سبب كم زفل توقف يعني كون أوز بحال اللو جيزي يقولن دقنا ناتيون والقاوي على ما زنبرة بريج تبل نيشتي بروجكت نيرات النين هاي علي بريج دل دل مسرح توم تفلالي جنبرة دنبه تقامي دقافي زبل زي قده هاقرا ونت تناي هاقر قده يكام مثل زخونة عقابي حلو لنا زخونة بزي يقدس لنا حسابي حلو سب يعني خالد تترفسي نهاجرنا تطو غيرنا لنا زول
አንተ ዝጠቀስኩ ናይ ሳይለንት ማጆሪቲ ማለት እዩ ጉዳይ ነይሩ እታ ብሪጅ ከዓ ፖለቲካዊ ፍልያት ናብ ዘይገድስ ትብል እያ ነይራ ማለት እዩ እቶም ኤርትራውያን ክንቀራርብ ክንከባበር ብውሕዱ ማለት እዩ ፍልልያት ናብ ዘይገድስ ካብ ንዓመታት ክሰርሕ ናይ ባዕለይ ትዕጅብቲ ማለት እዩ ክሰርሕ ስለ ዘይረኸቦ ካልእ መንገዲ ይሓይሽ ብዝብል ዝሓዝናዮ ነይሩ። ኣብ ሜድያታት ድማ ተሓሳብና ምስ ህዝብና ምስ ኮኔክት ዝገብረና ሜድያታት ከዓ ሓሳብና ብምግላፅ በብ ግዜ ዝፈቐደ መጠን ክንከይድ ፀኒሕና ማለት እዩ። እዚ መንእሰይ ከዓ ብዙሕ ኣዌርነስ ብዛዕባ እቲ ጂኦ ፖለቲካዊ ኩነታትና ፖለቲካዊ ኩነታት ናይ ሃገርናን ዞባናን እቲ ዓለምናን ዝብል ፖለቲካዊ ትንተናታት ከይተረፈ እውን መንቃሕቃሕታ ነቲ መንእሰይ ካብኡ ካብኡ ዝቀፀለ ሰፊሕ ብሪጅ ክንፈጥር ክኢልና ማለት እዩ። እዚ ዘምዘብ ዘለኹ ንምንታይ እዩ ኣብቲ ኩነታት ናይ ብሓቂ ብፍቅሪ ብንታሽሙ ሓደ ንሓደ ጃጅ ከይገበረ ማለት እዩ። ንስኻ ከምዚ ኔርካ ንስኻ ከምዚ ኔርካ ኤርትራዊ ጭዋነት ሰራየሉ ኣቀራርባ እዩ ነይሩ። ምክንያቱ ጉዳይ ሃገር ስለ ዘራኸበና ማለት እዩ። እዚ ዘይተባሕጠሎም ሰባት ግን ነይሮም እዮም ማለት እዩ ብክልቲ ሸነኽ። እዚ ግን ሸለል እንዳበልናዮ ክንከይድ ፀኒሕና። ምክንያቱ ከምዚ ዓይነት ርክብ ከይፍጠር ሓደ ኣስማት ሌበሊንግ ማለት እዩ። እዚኦም ህግደፍ እዮም ወይ ህግደፍ ጠሊሞም ወይ ኣብ ህግደፍ ትልኡኻት ነይሮም ከምዚ ነይሮም ተቃዋምቲ መሲሎም ገለ ዝብል ከቢድ ፕሮፓጋንዳታት ዘይ ሃገራዊ ዘይ ኤርትራዊ ንምምሳል ብዙሕ ፈተነታት ተገይሩ ነቶም ኣብ ከምኡ ነጥፍ ከዓ ታርጌት ጌርካ ያዕኒ ኣብ ፀለምን ኣብ ኣታክ ገለ ኣብ ባይታ ዘየለ ስቂኢልካ ሃለውሉ ከምኡ ንምድኻም ተባሂሉ ምፍራሕ ገለ ከም ዓይነት እውን ተሓሊፉ ማለት እዩ። ስቲል እቲ ፓወር ናይቲ ሓይሊ ናይ ሃገራውነት ክቆፃፀሮ ዝኽኣል ሓይሊ የለን ስጋ ሕጂ ማለት እዩ። ይኸይድ እዩ ዘሎ ፅቡቅ ከዓ ይዕምብባ ኣሎ ማለት እዩ። ዝሕዘና እውን የለን፣ ምክንያቱ ብጉዳይ ሃገር ድርድር የለን ማለት እዩ። ነጎሼት ኣይንገብር ኢና ብሃገርና ሕጂ እውን ኣቋምና ሳ ትመርገፂ ነሱ እዩ። ይኹን እንዳ እምበር ከምዚ ቀዲም ዝገለፅኮ ኣብዚ ውሽጢ ውሽጢ ከምዚ ዓይነት ፀገማት ዝነብሮም ሰባት ነይሮም። ገሊኦም መልሲ ሂብናዮም፣ ገሊኦም ብውሽጢ ብምክሪ ኣሳኢልናዮም፣ ገሊኦም በታ ዝኣመኗ ከይዶም መንገዶም ሒዞም ኣለው። ነናቱ ምርጫ ኣለዎ ሰብ ናፅነት ኣለዎ ናይ ሓሳብ ናይ ምግላፅ ናይ ርእይቶ ክፈላለ ወይ ክሰማምዕ ምሳኻ እዚ መሰረታዊ መሰል እዩ ኢለ ዝኣምን ባዕለ ፖለቲካ ክነዋጠጥ ከም ኤርትራውያን ኣየምሕረልናን እዩ ኢለ እውን የዝግዝግስ ማለት እዩ። ብከምኡ ከዓ ተኸባቢርና ክንከይድ እዩ እቲ ያዕኒ ተኻ ትብሎ ትዘምሕረልና እውን ባህልና እውን እዩ ስለዝኾነ እዚታት ግን ሕጂ እታ ቀንዲ ነጥቢ ክዛረበላ ዝደለኹ ኣብ ፌስቡክ እውን ያዕኒ እንታይ ዝብል ንእሽተይ ፅሒፈ ነይረ ቀልዲ ገለ ኣምሲለ ያዕኒ ኤርትራዊን ማለት ህግደፍ ዘይኮነ ኤርትራዊ ኣይኮነን ገለ ይብሉና ኣለው ከዓ ዝብል ሶ ከምዚ ዓይነት ዘረባታት ድሕሪ ሕጂ ንሕና ንባዕልና ቶሎሬት ኣይንገብረና ማለት እዩ። ምክንያቱ መን ኮንካ ክስኻ ያ ኤርትራውነት ትዕቅም ትህብ ትኽልእ መንነት ማለት እዩ። እዚ ከምቲ ዝጠቀስኮ ሓሳባት ኣሎ፣ ፍልሊ ኣሎ፣ ብዙሕ ነገር ኣሎ። እዚ ንጎን ንገዲፍና ኢና ንኸይድ ፀኒሕና ማለት ስለዚ እቲ በቲ ካልእ ተሓሳስባ ዝነበሩካ ክቀርብ እዩ ዝግባእ እምበር ክፈላሊ ኢሊት ፈጢርካ ሌየርስ ኣብቲ ሶሳይቲ ቀፀላታት ፈጢርካ ክላስ ፈጢርካ ኣርስቶክራታዊ ኣካይዳ ኣርስቶክራቲክ ወይ ከምዚ ጠበቃታት ጠበቃት ንብሎ ብዓረብ ማለት ሌየርስ ሓደ እንታይ ሓደ ገሌልካ ክላስ ምግባር እዚ ንሃገር ኣይርብሕ ንሕብረተሰብ ኣይርብ ንማንም ዘርብሖ የለን ማለት እዩ። ኤርትራውነት ኤርትራዊ ኤርትራዊ ማዓሰባ ኢልና ክንኣምን ኣለና እሞ ንዚኦም ሰባት ከምዚ ዓይነት ምድግጋም ፅቡቅ ኣይኮንን። ክፈላለ ዝኽእል ድሕሪ ጂ ኤርትራውነት ክዕቅን ዝደሊ ኤርትራዊ ይኮናን ኢልና ኢና ክነፅጎ ድሕሪ ሕጂ ማለት እዩ። ከምዚ ፖለቲካል ኣፍሊሽን ናትካ ከምዚ ተዘይኮይኑ ከምዚ ኮንካን ወይ ሎያሊስት ናይ ጋቨርመንት ተዘይኮንካ ለስ ሲቲዝን ለስ ኤርትሪያን ኢኻ ክትብለኒ እንትኾንካ ፀገም ኣለካ ማለት እዩ።
ፖለቲካ ውን ኣይተረዳእ ካን ኣሎ ፖለቲካን ናሽናሊዝምን እቲ ዘሎ ፍልሊ ኣይፈለጥካ ኢና ኣለካ ማለት እዩ። ሓደ ብስልጣን ዘሎ ስርዓት ወይ ሓደ ብስልጣን ዘሎ ፓርቲ ውልቃዊ ጉዳይ ፖለቲካዊ ንዑ ዝምልከት እዩ ማለት እዩ። ሃገራውነት ግን ካብኡ ዝሓለፈ እዩ፣ ብማይልስ ዝሓለፈ እዩ። ካብኡ ኣብኡ ኢና ከዓ ንርከብ ንሕና ማለት። ስለዚ ግዴታ ይብልናን ወይ እንታይ ሽሙ ይብልናን ማለት እዩ። ስለዚ ብከምኡ ዓይነት ክንሪኦ ከምቲ ንሕና ፖለቲካ ናይ ሓደ ሰብ ብዘየገድስ ንብሎ ካልእ እውን ከምኡ ዓይነት ሜንታሊቲ ዘማዕበለ ኣሎ። ግን ከም ዝብለኩም ሓደ ክልተ ዝፍልሊ ኣብ ፍልሊ ክንነብር ኣብ ምውጣጥ ኣብ ምፅርራፍ ክንነብር ከምታ ዝነበርናያ ዝደለካ ብዙሕ ሰብ ስለ ዘሎ እዚታት ክንገርሓሉ ኣለና ባህላይ ማለት እዩ። እዚ እውን ከም ታሽ ምሲልና እቲ ፖስት ዝገበርና ኣሎ ኣብ ፌስቡክ ማለት እዩ። ስለዚ ብዙሓት ሰባት እውን ፅቡቅ ታሽም ከምዚ ኣይትመልሰሎምን እዚ ዓይነቱ ገለ ዝብል ኣሎ ከምኡ ዝበሃል ብሕፍረት ብገለ ማለት ደሓን እስከ እንዳበልካ ብዙሕ ግዜ ተሓሊፉ እዩ። ሕጂ ግን እቲ ዝዓበየ ታርጌትና ኦልሬዲ ተኸላኺልና ኣብታ ሃገርና ብዓቕምና ተኸላኺልና ኣላ ማለት እዩ። ሃገርና ሃገርና ስለዝኾነት ማለት ሕጂ ገሊኡ ሰብ ከምዚ ምቁማም ማለት ኣንፃር ሃገር ወይ ኣንፃር መንግስቲ ወይ ገለ ኢሉ ከም ብሓድሽ ፖለቲካ ክምህረና ዝደሊ ኣሎ እዚ ውደም ባይት ንሕና እንታይ ኢና ወይ ብኸመይ ንኸይድ ሃገራዊ መስመር ዘይሓዘ ቃልሲ ክዕወት ኣይክእልን እዩ ኢለ ዝኣምን። ምክንያቱ ኣብ ዝተፈናጨለ ንሪኦ ዘለና ማለት እዩ። እዚ መስል ዘለኒ መልእኽቲ። ካልእ ኣብዚ ዝሓለፈ ግዜ ነዞም ሜድያታት ከመስግኖም ይደሊ፣ ስፔሻሊ ናይ መረብ ቲቪ ሕድሪ ሜድያ ከምኡውን ኣብዚ ቀረባ ኣለና ዋልታ ሃገር መልእኽትታት እቲ ተቆራሪፁ ዝወፅእ ንህዝቢ ዘገድስ እዩ ዝብሉ ኣብቲ ናቶም ፖስት ይገብረሉ ብፍላይ ኢና ኣለና። ከምኡ ዓይነት ተመሳሳሊ ሕቶ እውን መፂኑ ነይሩ ካብቲ ኢንቦክስ መብዛሕቲ እዩ እቲ ናይ ሜሴንጀር ፅሕፈለይ መልእኽቲ ወይ ብድምፂ እዩ። ከምቲ ቅሩብ ፕራይቨት ክኾነሉ ይደሊ፣ እቲ ፓብሊክ ብዙሕ ክፅሕፍ ኣይደልን እዩ ሰብ ገለ ኣደኖ ብዝተፈላለዩ ምክንያት። ስለዚ ብብዝሒ መልእኽትታት ናተይ ኣብቲ ኢንቦክስ እዩ ዝመፅእ እሞ ከምዚ ዓይነት ዝብል ሲ እዚኦም ስ ኤርትራውያን ኣይኮኑን እዚኦም ዝብፅብፁ ዘሎ ብፍላይ ናይ ብዛዕባ ሆላንድ ዘጋጥም ዝነበረ ኣብ ቻርሎ ዘጋጠመ እዚ ሲ ከምዚታት ኣብ ሲቪል ወርክ ክእትወና ይኽእል እዩ ንጠንቀቕ ዝብል ሓፈሻዊ ምክርታት እየ ዝህብ ነራ። ታርጌት ዝገበረ ንገለ ኣይኮኑን እቲ ቅንያት ናይ ሽዑ ስለዝነበረ ቅድሚኡን ውህልል ዝበለ መልእኽትታት እዩ ነይሩ ካብኡ ዝተቆረፀታ ናይ መጀመርያ ኢንትሮዳክሽን ማለት እዩ ነይራ። ሕጂ ኣብኡ ከምዚ ኮንደም ክትገብሮ ነይሩካ እዚ ዓይነት ናይቶም በፅበፅቲ ሲ ወይ ነዚ ሰላም ዘርጉ ዘሎ ናይ ካልእ ኤርትራዊ ኤርትራውያን ኣይኮን እሞ ብከመይ ከም ኤርትራዊ ቆፂርካ ምክሪ ትህቦም ኣለካ ዝብል እዩ ነይሩ። ኣነ ኤርትራውነት ኣይተዓቅኑ እንዳበልና ኣነ ኤርትራዊ ኣይ ኤርትራውን ክብል መሰል የብለየን ዝፈልጦ ውን የብለየን ማለት ኩሎም ትግርኛ ተዛረብቲ እዮም፣ ኔቲቭ ስፒከርስ እዮም። መን መን እዩ ንባዕለ ዝፈልጦ ነገር የብለየን። ዝፈልጦም ከዓ ኣሎ ኤርትራውያን ኤርትራውያን ዝፈልጦም መማህርተይ ዝነበሩ ወይ ገለ ክኾኑ ይኽእሉ ፅቡቅ ገይረ ዝፈልጦም ኣብዚ ከዓ ኣሎ። ስለዚ ነዚ ኤርትራውያን ኣይኮንኩምን ኣይኮንካን ትብሎ ወይ ገለ ምናልባት ክህሉ ይኽእሉ ካብ ባዕዲ ዝመፁ ይህሉ ኣጀንዳ ዘለዎም ክህሉ ይኽእሉ ንሪኦም ኣለና ኮንፊዝ ዝገብር ኩነታት እዩ። ብሓፈሻ ከም ሓደ ኣክቲቪስት ግን ንሰላም የፀውዕ እምበር ንምፍላይ እንታይ ከትብሎ ክላሲፊኬሽን ገይርካ እዚኦም ይኹም ንስኹም ካታጋራይዝ ገይርካ ንስኹም እዚ ይኹም ዝኹም ምባል ነቲ ወጥሪ መሊሱ ክብእሶ ይኽእል ኢ ስለዝኣምን ናይ ምርግጋእ መንፈስ ከም ኣክቲቪስት መጠን ዝነበረ መልእኽቲ ክብሎም ይደሊ እግረ መንገደይ ማለት እዩ። ምክንያቱ ዝተቀየረ ነገር የለን ሓፈሻ መልእኽቲ ዝህብ ነረ ማለት እዩ። ናይ ኣለና ተኸታተልቲ እግረ መንገድና እውን ብዙሕ ትሪፕስ ክህልወን እዩ ኣብዚ ዓመት እዚ ኣብ ኣለና ማለት እዩ። ብዙሓት ተኸታተልቲ ኣለው ኣብኡ ብብዝሒ ኣብ ካልእ ሜድያ እውን ዝከታተሉ ነበሩ እሞ ዝያዳ ኣብቲ ሰለስተ ዓመት ኣብ ካልእ ስለ ዝፀናሕና ሕጂ ግን ቁሩብ ዝተረፈ ሓደ ሓደ ነገራት ኣብኡ እውን ዝመዓራሪ ነገር እቲ ኣረኣያና ኣጃስት ንምግባር
مستوى زلو اودينس وي كالي ايرتراوي حسابنا زياده خلنا نسمع بو ابز عملت بروجرامات كيلو نيو تزاراري ما لنا مسمع بالكم عينت محبراوي يكون بوليتيكا مالتي بكله تنقعت بكل ما تسلو زلو ببتي نفلتو تمكرونا من اللوات قال زبل مدابات على مالتي أبكال ميديتاتون ككام عدلاي نتو قد ناي جيزي حجرة تنبر سمدابات قد ساليو سلازي نزوم تخطى تلتي غير ما قردي زيدو اللو بروغرامات كنو رمي دلي كم كال آيون زي ناي يوتيوب تهات بلو تريبس ناب فيسبوك نمصو تصو زيبل ريتاتون اللو خاب هزبي بوغير نخين طفئ متان عاد أستمر عينت زي تهب زبلو ወገናት ኤርትራውያን ተኸታተልቲ ማለት እዩ ኣለው። ስለዚ ብዙሕ ተደጋጋሚ ኸምኡ ዋላ ናይ ቋንቋ እንግሊዝኛ ዝብል ናይ ስትሪ ገለ ዝብል እቲ ሕፅረት ግዜ እምበር ኣሎ ብዙሕ ክንዛረበሉ ዝደሊ ኣብዚ ሲ ርብዑ ናይ ተዛረብኩም ክብል ይኽእል ኣነ ማለት እዩ ካብቲ ዝነበረኒ ሓሳብ ታርጌታት ዝነበረ ኣጃስት እንዳገበርካት ናይ ሕብረተሰብ ትገለ ትተልእኮና ንሱ እዩ ንሰላምን ኣሹምን እዩ ኣብ መንጎ መንጎ ከዓ መሃሪ ኣዘናጋዒ ገለ ፕሮግራማት እውን ነቶም ሜድያታት እውን ከምኡ ዓይነት ምኽሮም እያ ነገለ ሻ ኩሉ ግዜ ፖለቲካ ጥራይ ወጥር ጥራይ ከይከውን ካልእ ኣዘናጋዒ መደብ ዲ ገለ ከምኡ ዓይነት ተተኣታት ፍለኩም ኢለ እውን ዘራረብ ገለ ሻ ሕጂ ከምኡ ዓይነት መደባት ዘይተገብር ዝብሉ ሰባት ከምኡ ጀሚርና ኣለና ንምልስ ምልስ ይብሉ ኣለኹ ፌስቡክ ብዙሕ ታሽም ኣክቲቭ ባይ ነበርኩን ኣይኮንኩን ገና ሕጂ ብሕጂ ና ንጀምር ብዙሕ ኣብ ካልእ ስለ ዘተኩር ኣብ ፌስቡክ ዳርጋ ብዙሕ ኣክቲቭ ኣይነበርኩን ዝበሃል ይከኣል። ሕጂ ግን ምልስ ምልስ ንብለሉ ብዙሕ ምክንያታት ኣለና እቲ ህዝቢ እውን እቲ ሳፖርተርስ ዝብሉካ ሓሳባት ኣሎ ዝህቡካ ዝመክሩካ ብጣዕሚ ኣነ ካብ ኤርትራውያን እዞም ብፆተይ ኣሕዋተይ ገለ ብዚ ዝከታተሉኒ ብዙሕ እየ ዝምሃራና ያ ዝህቡካ ምክሪ ሓሳባት ከም ዘይትገብር ከምዚ ዘይትገብሩ ገለ ዝብሉ ናይ ብሓቂ ሓያላት ብርትዓት ኤርትራውያን መንእስያት ከም ዘለውና ብጣዕሚ ብዙሕ ነገር ይመሃራ ንካባኹም ይቀነየለይ ነቲ ዝህቡን ርኢትን ሓሳብን ምትብባዕን ከይንጠፍእ ተባሂሉ ብዙሕ ዝግበር ብጣዕሚ የድነቀኩም የመስግነኩም በዚ ኣጋጣሚ በቲ ሓደ ሸለክታ ክንጠፍእ ዝደሊና ከ ኣለዉ ማለት እዩ እዚ ዘፍርሖም ኣሎ እዚታት እቲ ዘሎ ንቕሓቲ ኣዌርነስ ሼር ምግባር ነንባዕልና ንገባበሮ ሼር እቲ ነመሓላለፉ መልእክታት እቲ ዘሎ ናይ ኦዲየንስ ተቐባልነት ንዑ እንታይ ከትብላ ኮማሲዑ ዝህበካ ሓሳብ እዚታት ዘሻቅሎም ከዓ ሰባት ኣለዉ ማለት እዩ ሕጂ ንክጠፍ በዝን በዝን ብዙሕ ፀለመታት ብዙሕ ካምፔይን ኣሎ ዳርጋ ካብኦም ዳርጋ ዓፅምና ብናይ በተረኸበ ነይሩ ማለት እዩ ግን ናይ ሳላ ህዝቢ ሳላ እቲ ሒዝናየ ዘለና ቁሉዕ መስመር ስጋ ሕጂ ትልኽ ንብል ኣለና ማለት እዩ ክብሎም ኢለ በዚ ኣጋጣሚ ንዖም ሞ ኣይትድከሙ ዘብድልየት ካብሉ ገለ ሓሳቡ ክትቀይረ ትክለን ኢኻ ዓላማና ሃገራዊ ስለ ዝኾነ ኣብ ምፍልላይ ኣብ ፅበት ኣብ ገለ ቀሊል እዩ ሰብ ክተፅብቦ ቀሊል እዩ ግን ንረብሓ ሃገር ይጠቅም ዶ ይጠቅም እንተይልካ ኣይጠቅም። ስለዚ ዋላ እንዳረኣኻ ዕቃቢ ዋላ እንዳሃላ ስግር ኢልካ ድሓን ኢልካ ትገብሮ ነገር ኣሎ እምበር ብህልኽ ብገለ ፖለቲካዊ ዲፍረንስ ብህልኽ ብእንታሽሙ ብቫይለንስ ክትቅይሮ ስለ ዘይከኣል እቲ ሞር ዲፕሎማቲክ መንገዲ ይሓይስ ዝብል ናተይ ኣረዳድኣ እውን እስዩ ተቐባልነትካ ፅቡቅ ኣሉ ካብ ህዝቢ እሞ በዚ ኣጋጣሚ የመስግነኩም ፕሮግራማት ከምኡ ዓይነት ቀፃሊ ናይ ሓፂር ሓፂር ናይ ሂስትሪ ድዩ ናይ ቋንቋ ድዩ ቢግ ወርድ ሳሎ ብእንግሊዝኛ ሕጂ ዓብይ ዓብይ ቃላት ኣድላይ ኣብ ሰሙን ክልተ ሰለስተ ግዜ ፖስት እንዳገበርና እቲ መንእሰይ መነቃቅሒ ዝኸውን ፕሮግራማት ብዝጠዓመ ኣብ ፌስቡክ ሼር እንዳገበርና ክንከይድ ኢና ማለት እዩ እቲ ታኻት ብሎ እቲ ፔጅ ኣዕቢና ብዙሕ መንእሰይ ከምዝብል ከምዝከታተል ወይ መንቋሕቋሕታ ኣዌርነስ ፖለቲካዊ ድዩ ካልእ ሂስትሪ ድዩ ዓበይቲ ሰባት ፍላሰፋታት ዝብሎ ገለ ንመዓልታዊ ሂወት ናይቲ ካብ ፖለቲካ ወፅኢኻ እውን ኣብቲ ማሕበራዊ ሂወት
ኣዝዩ ዝጠቅም ምክርታት ኣሎ ናይ ፍላስፋታት ናይ ዓበይቲ ደረስቲ ተረኽቲ ናይ ቋንቋ ምሁራት ዘውፅኦ ዝጣበብሉ ቃላት ክሬት ዝገብርዎ እዚታት ከ ናብ መንእሰይ ኣብ ምትሕልላፍ ብዓቕምና ኣነ ኮኑ ክፍትን እየ ማለት እዩ ብቁፅሪ ብዝጠዓመ መጠን ማለት እዩ። እዚታት እውን ካብቲ ናይ ህዝቢ ርእቶታት ዝመፅእ ካብ ኣነ እውን ፅቡቅ ኢለ ዝተቀበልኮ ማለት እዩ ከም ሓሳብ እዚ ይመስል ዘለኒ ርእቶ ዝኾነ ዝግበር ኣብዚ መልእኽታት ሰብ ገሊኡ ብዘይ ታሽሙ ክርዶ ይኽእል እዩ ገሊኡ እቲ ኣረዳዳ ይፈላለዩ ገለ ሻዕ ግን ዓላማ ኩሉ ግዜ ንሕና ንተከረሉ እቲ ናይ ጉዳይ ሃገር ስለ ዝኾነ እቲ መንእሰይ ተበታቲኑ ዘሎ ኣብ ሓደ ዝመፀሉ ገሊኦም እውን ብዝተፈላለየ መንገዲ ዝቀየርዎ እቲ ብሬን ዎሽ ከቢድ ስለዝኾነ ከምዚ ዓይነት ውን ፀገማ ስለ ዘለና ከም ህዝቢ እዚ ከዓ ክሕሰበሉ ኣለዎ ኢልና ስለ ዘሻቅለና ኩሉ ግዜ ዘቀራርብ ንሓድነት ባይታ ዝኸውን ኣስተምህሮታት ይኹን ሓሳባት ኢና ነመፅእ ኣብዚ ሜድያታት ማለት እዩ እሞ ይቀኒለይ ንኩልኩም ክብል ደሊ ናይ ትግርኛ ቋንቋ መልእኽተይ ወዲእ ኣለኹ።